سلام سلام انديس ناتشو بدقامي ماتتشالو بزاري فيدواتشن لا AMT modularized انديوم ترين ايركرافت ميكانيك يا individual interview جيجيت يميوناتشو فيديو يجن ماتنال مالسنو فيديوان اسكمت ارشاو مكتاتا لكتشالاتشو لا individual interview يميازيجاجاتشو الجيك بتام اسفل لا يونو حسابوشن تاغنيو باتالاتشو سلازي اسكمت ارشاو مكتاتا لاتشون እንዳስ ደነጉ ማለት ነው ቻናላችንን ሰብስክራይብ በማድረግ እንድታበረታቱንም እጠይቃለሁ ስለዚህ ወደ ሐሳባችን سنመለስ ለAMT modularized እንዲሁም training aircraft mechanics individual interviewችን በቆንጆ ሁኔታ አልፋችሁ Ethiopian Airlines join እንድታደርጉ ይሄንን ቪዲዮ በቆንጆ ሁኔታ አሰናድቼ መጥቻለሁ ስለዚህ እንድትከታተሉኝ በአክብሮት እጠይቃችኋለሁ ማለት ነው ይሄንን individual interview በሶስት ስቴፖች ከፋፍዬ ነው ያቀርብኩላችሁ step 1 preparation ወይም ቅድመ ዝግጅት በሚለው ክፍል ይጀዋለሁ እሱም ወደ interview ከመሄዳችሁ በፊት ማድረግ ያለባችሁ እድመ ዝግጅቶች ናቸው ማለት ነው የመጀመሪያው business proper business attire both male and female አለባበሳችሁ እጅግ በጣም ቆንጆ መሆን አለበት ለወንዶች ጨርቅ ሱሪ ሸሚዝ ከረባት ቆዳ ጫማ ወይም ሙሉ ሱፍ ለሴቶችም እንደዛው ጨርቅ ጉርድ እና ሸሚዝ መጠቀም ትችላላችሁ ፎርማል የሆነ ቆንጆ አለባበስ መልበስ እጅግ በጣም ጠቃሚ ነው የሚሆነው ለወንዶች clean cut hair እና fully shaved beard መሆን አለበት ጸጉራችሁ በደንብ የተቆረጠ clean cut የሆነ እንዲሁም የተላጨ ጺም ቢሆን እጅግ በጣም መልካም ነው እንዲሁም በተጨማሪ ID ብትይዙ የቀበሌ ID እንዲሁም የdriving license እና ተጨማሪ 8 10 12 ያክፍል certificateታችሁም ያገለግላል ID ወይንም driving license ወይንም ደግሞ passport ከሌላችሁ ማለት ነው ስለዚህ በዚህ መልኩ ተዘጋጅታችሁ ብትሄዱ እጅግ በጣም መልካም ጊዜ ይኖራችኋል በስቴፕ 2 ላይ ያስቀመጥኩት ደግሞ ዘ ኢንተርቪው ወይም ኢንተርቪው ሩም ውስጥ ምን አለ የሚለው ነገር ነው four evaluators are assigned from HR English fluency and AMT or aircraft mechanic ወይንም AMT modularized እንዳላችሁበት ካታጎሪ ዲፔንድ ይሆንና ከነዛ ኢንስትራክተሮች አሳይን ይደረጋሉ ማለት ነው ስለዚህ ኢቫሉዌተሮቹ 4 ወይ 5 ሊሆኑ ይችላሉ እነሱ ናቸው በተለያየ አንግል ኢቫሉዌት የሚያደርጓችሁ HR ቢሮ ሰዎች አሉ English proficiency አሉ ስለዚህ AMT ወቄ እዚህ ጋር English fluency ነርኩ English proficiency በሚለው ማስተካከያ እሰጣለሁ በዛ መልኩ ነው አሬንጅ ሆኖ የሚጠብቋችሁ ማለት ነው ከዛ enter the room with alphabetical order እንደመጣችሁት alphabetical order ወደ interview room እንድትገቡ ይደረጋል ማለት ነው ስትገቡ when you enter the room show them a good facial expression በጣም በፈገግታ energy በpassion የተሞላ ገጽታ ማሳየት ይኖርባችኋል ብዙ ጊዜ እሱን ይፈልጉታል እስካሁን በነበራችሁ ሪክሩትመንት ፕሮሰስ እንደታዘብኩት በዚህ ፕሮሰስ ካለፉ ብዙሃኑ እንደሰማሁት በፈገግታ የተሞላ ፊት ከፈትፍቱ ፊቱ ይላሉና አባቶቻችን እጅግ በጣም እዚህ ቦታ ላይ ይሰራል መልካም ፊት መልካም ገጽታ የሚያሳያቸው ሰው ኢንተርቪው ከመጀመሩ በፊት ልባቸው ላይ የሆነ ጥሩ ፖዚቲቭ ነገር እንዲኖር ስለሚያደርግ በዛ መልኩ በጣም ደስተኛ የሆነ ፊት በፓሽን የተሞላ እዛ ቦታ ላይ ወይም ኢትዮጵያን ኤርላይንስን ጆይን ለማድረግ ፓሽን ያለው ሰው ሆናችሁ ብትቀርቡ እጅግ በጣም መልካም ነው የሚሆንላችሁ ከዚህ በኋላ ጥያቄዎችን መጠየቅ ይጀምራሉ ማለት ነው ጥያቄዎቹ ምንድናቸው ምን አይነት መልቶች ብንሰጥ መልካም ነው በምን አይነት ሁኔታ ይከናወናል የሚለውን በዝርዝር የምነግራችሁ ይሆናል ቻናላችንን ሰብስክራይብ እያደረጋችሁ
ላይክ ሼር ማድረጋችሁም እንዳይረሳ ማለት ነው። ስለዚህ በፌስ 3 ወይም በስቴፕ 3 ያስቀመጥኳቸው አሁን በዝርዝር የማስረዳችሁ ሁኔታዎች ይሆናሉ ማለት ነው። ሰ ኢንተርቪው ስታርትድ በቃ ኦሬዲ ኢንተርቪው ጀመረ ጥያቄ ራይት ማድረግ ጀመሩ ማለት ነው። እዚህ ጋር የሚነሱ ጥያቄዎች what type of questions asked እና the answer to the questions ጥያቄዎቹና መልሶቻቸው ምን ቢሆኑና እንዴት ነው የሚሄደው የሚሉ ጥያቄዎቻችሁን መልስ ለመስጠት ሞክር ያለው what type of questions asked tell about yourself is the core point tell about yourself እጅግ እጅግ በጣም ወሳኙና ሁሌም መጀመሪያ የሚቀርብላችሁ ጥያቄ ነው ማለት ነው። ስለዚህ እዚህ ጋር መሰጡት ምላሽ አነጋገር everything ሙሉ የውጤታችሁን ወይም ኢንተርቪው ለምታገኙትን ፖይንት ዲሳይድ ማድረግ ትልቅ አቅም አለው። ስለዚህ እንዴት በትመለሱ መልካም ነው የሚለውንም እዚህ ጋር አቅርቤላችኋለሁ። tell about yourself እንዴት ይነገራል ሙሉ የሚለውን እራሳችሁ በቆንጆ መልኩ ጽፋችሁ አዘጋጁና ተለማመዱት። እሱ በጣም እጅግ በጣም አስፈላጊ ነው። my name is Kalim McConnell. I came from somewhere. I am graduated from Haase University in Electrical Engineering. በእንደዚህ የመልኩ ታብራራላችሁ ስለ ራሳችሁ ማለት ነው። ስለዚህ እዚህ ጋር በጣም ፖይንት አርጋችሁ መያዝ ያለባችሁ ነገር tell about yourself ስትባሉ የምትመለሱት መልስ ላይ ዲፔንድ ሆኖ ነው ሙሉ ኢንተርቪው የሚያልቀው ወይም እዛ ላይ እነዛ ያነሳቻቸው ፖይንቶች ላይ ነው እነሱ ፎከስ አድርገው ጥያቄዎችን ራይዝ የሚያደርጉት ማለት ነው። ስለዚህ ስለ ፋይናል ፕሮጀክታችሁ ካወራችሁ ቀጥተም ሲቁት ጥያቄ ሪሌትድ ቱ ዘ ፋይናል ፕሮጀክት ማለት ነው። እዛ ጋር ያወራችሁ ስለ ሆቢያችሁ ምናምን ትኩረት ሰጣችሁ ካወራችሁ ከዛ ጋር በተገናኘ ነው እነሱ ተከታታይ ጥያቄዎችን የሚጠይቋችሁ። ስለዚህ እዚህ ጋር በጣም መጠንቀቅ አለባችሁ ወይም ራይዝ መታረጉት ሐሳብ በደንብ መታውቁት በደንብ ለታወሩበት መችሉት ነገር መሆን አለበት ማለት ነው። በዛ መልኩ በትሄዱበት እጅግ በጣም መልካም ይሆናል። ቴላቦት ዩርሰልፍ የሚለውን ትኩረት በስ እንድትሰጡበት ነው እኔ ባጽኖት ለነግራችሁ መፈልገው። ሌላ ለተጠየቁት መችሉት ጥያቄዎች why you want to be a MT or train aircraft mechanic ለምን መሆን ፈልጋችሁ ነው እሱ ላይ መልስ ስትሰጡ don't say it's my passion at belu ፓሽኔ ነው ባትሉ የተሻለ ነው። ምክንያቱም እነሱ ኤክስፐርት ስለሆኑ ፓሽን ካለክ በዛ ነገር ላይ ሰምናው ልጅ አለክ ማለት ነው ተብሎ ስለሚታሰብ ኮምፕሌክስ የሆኑ ጥያቄዎች ራይዝ ሊደረጉ ስለሚችሉ ማይ ፓሽን ኢስ ማይ ፓሽን ምናምን ባይባል መልካም ይሆናል። ቢኮዝ ዘ ወርኪንግ ኢንቫይሮንመንት ኢስ ጉድ it has a good wage ከፈየው ጥሩ ነው working environment ቆንጆ ስለሆነ መረጥኩት የሚለው ሐሳብ ሞር ሚዛን ይደፋል። ስለዚህ በዛ መንገድ በትመለሱ recommend አደርጋችኋለሁ ማለት ነው። ቀጣይ rise ሊደረገው የሚችለው ጥያቄ your strengths and weaknesses ነው። ስለዚህ strengths በሚለው sir attention to details quick learner observant ነኝ እንዲሁም ተጨማሪ ስትሬንግዝ ሊሆኑ የሚችሉ ነገሮችን ወይም የእናንተ ስትሬንግዝ ሊሆኑ ነገሮችን ማካተት ትችላላችሁ ማለት ነው። ዊክነስ ስምትጠየቃላችሁ ዊክነስ ላይ አንድ ነግራችሁ የምፈልገው ፖይንት መሻሻል የሚችል መሆን አለበት። ዊክነሳችሁ ማይሻሻል ከሆነ እዛ ጋር በጣም ፖይንት ሉዝ አረጋችሁ ማለት ነው። እንደ ኤግዛምፕል ፐብሊክ ስፒች ብያለሁ። አንድ ፐብሊክ ስፒች ማድረግ የሚፈራ ወይም ሻይ የሚያደርግ ሰው ፍሩ ታይም ሰዎች ጋር ቀስ በቀስ በመውራት ቤተሰብ ጋር በመውራት ያምፕሩቭ ማድረግ ይችላል። ስለዚህ ይሄ ዊክነስ መሻሻል ይችላል የሚለውን ያሳያል። ስለዚህ ዊክነስ ስትናገሩ መሻሻል የሚችል መሆን አለበት። በዛ መልኩ ዝግጅታችሁን ካደረጋችሁ እርግጠኛ ሆኜ የምነግራችሁ በጣም በቆንጆ ሁኔታ ኢንተርቪዋችሁ ማጠናቀቅ ትችላላችሁ። ስለዚህ how to answer the questions ጥያቄዎቹን እንዴት እንመልስ ካላችሁ with full confidence and a good english fluency confidence is the key ይላሉ አፈረንጆች። ኮንፊደንስ ካለ መታቆተን ነገር በትክክል ወይም በአግባቡ ለመናገር እድሉን ይፈታል። ምክንያቱም እዚህ ጋር እንደጠቀስኩላችሁ good english fluency expect ይደረጋል። ኢትዮጵያን ኤርላይንስ ሪፕሪዝ ያደርግ
በጣም እንደታዘብኩት ከሆነ እንግሊሽ ፍሉዌንሲ ይፈልጋል። በጣም ቆንጆ እንግሊሽ ፍሉዌንሲ ስለሚፈልግ ያላችሁን እንግሊሽ ሌቭል በትክክል ለማሳየት ኮንፊደንስ ስለሚያስፈልግ ኮንፊደንሳችሁን እንዲሁም እንግሊሽ ፍሉዌንሲ ያላችሁበትን ሌቭል ማሻሻል ይጠበቅባችኋል። The core point to evaluate ዋና የመመዘኛ ነጥቦች ብዬ ያስኳቸው English fluency አሁን እንደተከተኩት the core point or the mandatory ብዬ መግለጽ እችላለሁ። Confidence and discipline እንዲሁም አቀራረባችሁ እጅግ በጣም አስፈላጊና መሰረታዊ ናቸው። ስለዚህ በዚህ መልኩ ትክክለታችሁን አርጉ። እጅግ በጣም ቆንጆ በሆነ ሁኔታ ኢንዲቪዥዋል ኢንተርቪውያችሁን ፓስ ታደርጋላችሁ። ባለሙሉ ተስፋ ነኝ አልፋችሁ ቀጣይ እንደምንገናኝ ወይም ቀጣይ ኢንፎርሜሽን እንደምንለዋወጥ ተስፋ አደርጋለሁ። እጅግ በጣም አመሰግናለሁ። መልካም እድል። ቻው።